ሰላም ውድ የፊደል ቲችንግ ሚዲያ ቻናል ቤተሰቦች እንደምን አላችሁ? ለዛሬ ከ2015 ሐምሌ ወር በትምህርት ሚኒስቴር ከተሰጠው የመውጫ ፈተና ቀሪ ጥያቄዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ቪዲዮ ጠቃሚ ሆኖ ካገኛችሁት ለወዳጅ ጓደኞቻችሁ ሼር እንድታደርጉ እየጠየቁ እናንተም እንዲስተካከል የምትፈልጓቸውን ነጥቦች በሐሳብ መስጫ ሳጥኑ የልባችሁን መሻት እንድትገልጹ አበረታታለሁ። አብረን እንቆይ። Question number 64. For a typical firm, which of the following sequence is correct? All rates are after tax. Assume that the firm operates at its target capital structure. Note that RE is the cost of new equity and RS is the cost of retained earning and RD is the cost of debt. And weighted WACC is weighted average cost of capital. ሎክ ይሄን ጥያቄ ለመስራት መጀመሪያ ታርጌት ካፒታል ስትራክቸር ማለት ምን ማለት ነው የሚለውን ለሌላም ጥያቄ ስለሚጠቅማችሁ ላሳያችሁ። ታርጌት ካፒታል ስትራክቸር ማለት ቢፎር ዚስ ካፒታል ስትራክቸር የምንለው ምን ማለት ነው? it is a mixture of debt, preferred stock and common stock ነው። የሎንግ ተርም ደብት እና የሸሮች ሚክስቸር ካፒታል ስትራክቸር እንለዋለን። ፎር ኤግዛምፕል 40% በደብት ፋይናንስ ከተደረገ the remaining 60% በኢኩዊቲ ፋይናንስ ሊደረግ ይችላል። 70% በደብት ከሆነ the remaining 30% ደግሞ በኢኩዊቲ ፋይናንስ ሊደረግ ይችላል። ስለዚህ the mixture of debt and equity capital structure እንለዋለን። ታርጌት ለማለት ግን ያ ካፒታል ስትራክቸር ኦፕቲማል ካምፓኒስ ስቶክ ፕራይስ የሚያደርስ ካፒታል ስትራክቸር ከሆነ ታርጌት ካፒታል ስትራክቸር እንለዋለን። at that capital structure የካምፓኒው ስቶክ ፕራይስ ማክሲመም ፖይንት ላይ ከደረሰ ወይንም ደግሞ weighted average cost of capital ሚኒመም ፖይንት ላይ ከደረሰ ካፒታል ስትራክቸሩ ታርጌት ወይም ደግሞ ኦፕቲማል ካፒታል ስትራክቸር ተብሎ ይጠራል ማለት ነው። እንደምታውቁት ፋይናንሻል ማኔጀርስ ኦልዌይስ ሰርች የሚያደርጉት a source of finance with low cost ነው። መቼም በብዙ ወጪ መበደር የሚፈልግ ሰው የለም። ብድርን የሚፈልግ ሰው ካለ በትንሽ ወለድ በትንሽ ኮስት ኦፍ ደብት ነው። አክሲዮንም ኢሹ አድርጎ ገንዘብ ማግኘት የሚፈልግ ተቋም አት ሎው ኮስት ኦፍ ኢኩዊቲ ነው ገንዘብ ማግኘት የሚፈልገው። ሶ ዌይትድ አቨሬጅ ኮስት ኦፍ ካፒታል የምንለው ደግሞ የነዚህ የኮስት ኦፍ ደብት ኤንድ ኮስት ኦፍ ኢኩዊቲ የነሱ ዌይትድ ፕሮፖርሽን ነው። ሶ ሚኒመም ፖይንት ላይ ሲደርስ ዌይትድ አቨሬጅ ኮስት ኦፍ ካፒታሉ ያ ኦፕቲማል ካፒታል ስትራክቸር ወይም ደግሞ ታርጌት ካፒታል ስትራክቸር ላይ ተደርሷል ይባላል። ታርጌት ካፒታል ስትራክቸር ላይ ኦፕሬት እያደረገ ያለ ፈርም የኮስት ኦፍ ፋይናንሲንጎቹ ሲኩዌንሱ እንዴት ነው የሚገለጸው? ኢን ተርምስ ኦፍ ኮስት ነው። ካሉት ሶርስ ኦፍ ፋይናንሲንጎች ለምሳሌ ኮስት ኦፍ ደብት በጣም ቺፐር የሚባለው ሶርስ ኦፍ ፋይናንስ ነው። ለምን? ደብት ላይ ብድር ላይ የምትከፍሉት ወለድ ታክስ ዲዳክቴብል ስለሆነ ማለት ነው። የግብር አድቫንቴጅ ስላለው ኢንካም ስቴትመንት ላይ ፎር ታክስ ፐርፐስ ተቀናሽ ስለሚሆን ዘ ትሩ ኮስት ኦፍ ደብት የሚባለው አፍተር ታክስ ነው። ሶ በብድር ገንዘብ ማምጣት በአክሲዮን ገንዘብ ከማምጣት ቺፕ ነው፣ ርካሽ ነው ኮስቱ። ሌላው አሴት ላይ እንደምታውቁት ሁለት ፕሪንሲፓል ፓርቲስ አሉ። አንደኛው ክሬዲተርስ ናቸው፣ ሁለተኛው ደግሞ ሼርሆልደርስ ናቸው። ክሬዲተርስ have a preferential right over the assets of the business ነው የምንለው። በአሴቱ ላይ የመጀመሪያ መብት ያላቸው አበዳሪዎች ናቸው። ሼርሆልደርስ ሬጂዱዋል ክሌም ነው ያላቸው፣ ሁለተኛ መብት ነው ያላቸው። ሶ ለአንድ ቢዝነስ አበዳሪ ከመሆንና ባለቤት ከመሆን አበዳሪ መሆን ለስ ሪስክ ነው ያለው። ለስ ሪስክ ነው ያለው ማለት ኮስት ኦፍ ደብቱ ሎወር ነው። ቢኮዝ ኮስት ኦፍ ካፒታል ዳይሬክትሊ ሪፍሌክት የሚያደርገው the risk level of a given investment ነው። በዚህ ምክንያት ኮስት ኦፍ ደብት ከሌሎቹ ሶርስ ኦፍ ፋይናንሲንጎች ቺፐር ነው። ሌላው ኮስት ኦፍ ሪተንድ ኤርኒንግ ነው። ካምፓኒስ በብድር ገንዘብ ማምጣት ይችላሉ። ሌላው መንገድ ደግሞ አክሲዮን ከመሸጥ ይርሊ አኪሙሌት ከሚያደርጉት ኤርኒንግ ውስጥ ሪተንድ ኤርኒንግ ተብሎ ይጠራል። ለሪኢንቨስትመንት ፐርፐስ የሚቀመጥ ማለት ነው። ለስራ ማስኬጃ ቀጣይ የኤክስፓንሽን ኢንቨስትመንቶችን ቢዝነሱ ለማከናወን ሲፈልግ ይርሊ ከሚያገኘው ኔት ኢንካም የተወሰነውን ዲቪደንድ ብሎ ዲስትሪቢዩት ያደርገዋል። ዘ ሪሜኒንግ ደግሞ አንዲስትሪቢዩትድ ኤርኒንግ ተብሎ ይጠራል which is called returned earning ይባላል። ይሄ returned earning ለሪኢንቨስትመንት ፐርፐስ ሆልድ የሚደረግ ነው። ሶ በብድር ገንዘብ ማምጣት ካልተቻለ ሁለተኛው አማራጭ ከreturned earning ገንዘብ መጠቀም ነው። ሶ ኮስት ኦፍ returned earning ከኮስት ኦፍ ደብት አንፃር ኤክስፔንሲቭ ነው። ነገር ግን ከኮስት ኦፍ ኒው ኢኩዊቲ
ኒው ኢኩዊቲ ኢሹ ከማድረግ አንፃር ግን ቺፐር ነው። ለምን? በኮስት ኦፍ ሪተንደርኒንግ የትራንዛክሽን ኮስት ኤንድ ፊ የለብንም። አዲስ አክሲዮን ኢሹ ስናደርግ ፍሎቴሽን ኮስት አለብን። ያ ማለት ለኢሹዋንስ የምናወጣው ትራንዛክሽን ኮስት ኤንድ ፊዎች አሉ። ሶ ኮስት ኦፍ returned earning is expensive than cost of debt, but it is lower than cost of new equity እንለዋለን። cost of new equity is expensive or higher than both cost of returned earning and cost of debt because new stock ስለሆነ ኢሹ የምናደርገው flotation cost or transaction cost አለብን። the other one new equity issue አደረግን ማለት insufficient internal fund አለ ማለት ነው። ኢንተርናሊ ሪያላይዝድ እያደረገ ያለው ወይም ጀነሬት እያደረገ ያለው ፈንድ ዝቅተኛ ነው ማለት ነው። ሶ ይሄ የሪስክ ሌቭሉን ሪፍሌክት ያደርጋል። ኢንቨስተሮች እንደነዚህ አይነት ካምፓኒዎች ላይ ተጨማሪ ኢንቨስት ማድረግ አይፈልጉም። ሪስኪ ነው ማለት ነው። ሶ ሪስኪ ለሆነ ኢንቨስትመንት ደግሞ ኤክስፔክት የሚደረገው ሪኳየርድ ሬት ኦፍ ሪተርኑ ሃይ ነው። ኢን ዘ አዘር ወርድስ ሪኳየርድ ሬት ኦፍ ሪተርን የምንለው በኢንቨስተሩ በኩል ይሁን እንጂ በካምፓኒው በኩል ኮስት ኦፍ ኒው ኢኩዊቲ የምንለው ስለሚሆን ማለት ነው። ሶ ኮስት ኦፍ ኒው ኢኩዊቲ ከሁሉም ሶርስ ኦፍ ፋይናንሶች ኮስቲ ነው ወይም ደግሞ ኤክስፔንሲቭ ነው እንላለን። ዌይትድ አቨሬጅ ኮስት ኦፍ ካፒታል የምንለው ደግሞ the proportion weight of cost of debt and cost of equity የምንለው ነው። ሶ ኢን ቢትዊን ነው የሚሆነው። ሶ እንደምታዩት cost of new equity is greater than cost of returned earning and cost of returned earning is greater than weighted average cost of capital is also greater than cost of debt የሚለው መልስ ይሆናል ማለት ነው። Question number 65 which of the following is not a role played by an investment bank? የኢንቨስትመንት ባንክ ሮል ያልሆነው የትኛው ነው ይለናል። ኢንቨስትመንት ባንክ ምን ማለት ነው? look investment bank ማለት it involves raising of debt and equity securities for corporation or governments ለመንግስታዊ ተቋማት ሊሆን ይችላል or ለኮርፖሬሽን debt እና equity security ራይዝ የሚያደርግ የባንክ አይነት ነው። ለምሳሌ አንደርራይቲንግ የማድረግ ኦሪጂኔት የማድረግ ስራዎችን የሚሰራው ኢንቨስትመንት ባንክ ነው። በሌላም በኩል በተለይ ኮርፖሬት ፋይናንስ ላይ የመርጀር ኤንድ አኪዚሽን እንደዚህም የቢዝነስ ኮምቢኔሽን እንደዚሁም የሪስትራክቸሪንግ አድቫይዚንግ ኮንሰልታንስ የሚሰጥ የባንክ አይነት ነው ኢንቨስትመንት ባንክ። ይሄ ነው ሜን ፋንክሽኑ። given this definition let's back to the question. choice A buying the security from the issuer and then reselling them in the market. by the way investment bank ዲለር ነው ወይም ደግሞ ብሮከር ነው። የድለላ ስራም ነው የሚሰራው በዋናነት እና ምን ይለናል? ኢሹ ከሚያረጉ አካላት ሴኩሪቲዎችን ይገዛል እንደዚሁም ለማርኬቱ እንደገና ሪሴል ያደርጋል ነው። ይሄ ትክክለኛ ነው። advising the issuer on the terms and timing of offering ይሄም እውነት ነው። distributing newly issued security to the public ይሄም ትክክል ነው። distribution of issue of new security ስለሚለን D investing in a diversified portfolio on the behalf of its shareholders ሼርሆልደሮችን ባለቤቶችን ወክለው የተለያዩ የኢንቨስትመንት ኤሪያዎች ላይ ኢንቨስት ያደርጋል ነው። ይሄ የኢንቨስትመንት ባንክ ሮል አይደለም። ይሄ የካምፓኒ ማኔጅመንት ሮል ነው የሚሆነው። ሶ ትክክለኛው መልስ ዲ ነው ማለት ነው። question number 66 during the year an enterprise fund purchased birr 230,000 worth of equipment. The equipment was acquired with a cash down payment of birr 23,000 and a birr 207,000 loan. What is the net effect of this transaction on the net asset account? የሚለን የኢንተርፕራይዝ ፈንድ ነው። ኢንተርፕራይዝ ፈንድ በገቨርንመንት ካምፓኒዎች ውስጥ ያለ የፈንድ አይነት ነው። ብዙ ጊዜ ለትርፍ ከተቋቋሙ ካምፓኒዎች አክቲቪቲ ጋር ማች የሚያደርግ ሲሚላር የሆነ የፈንድ አይነት ነው። ስለዚህ ይሄን ትራንዛክሽን ምን ብለን መዘግበዋለን ነው? መጀመሪያ ኢኩፕመንት ነው ፐርቼዝ ያደረግነው it worth 230,000 230,000 ወርዝ የሚያደርግ ኢኩፕመንት ነው። ኢኩፕመንት ደግሞ አሴት ነው። ሶ አሴት ኢኩፕመንት በደቢት ይመዘገባል ማለት ነው በ230,000። ይሄን ኢኩፕመንት የገዛ ነው በሁለት መንገድ ነው። የካሽ ዳውን ፔመንት አለው 23,000 ከፍለናል። ዘ ሪሜኒንግ 207,000 ደግሞ ሎን። ሶ ካሽ በክሬዲት 23,000 ይሆናል። ለምን? ካሽ አሴት ነው። አሴት ሲቀንስ በክሬዲት ስለሚመዘገብ ማለት ነው።
ሌላው አካውንት ፔብል ነው ወይም ኖትስ ፔብል ልንለው እንችላለን። እዳ አለብን። እዳ ደግሞ በክሬዲት ባላንስ ነው የሚመዘገበው። 207,000 በክሬዲት ተመዘገበ ማለት ነው። ጥያቄው what is the net effect of this transaction on the net asset account? net asset account ማለት ምን ማለት ነው ስንል it shows what will be left over the owner in the case of liquidation. ያ ማለት ኢኩዊቲ የምንለው የሼርሆልደርስ ድርሻ የምንለው which is total asset minus liability የምንለው ማለት። ስለዚህ በዚህ ትራንዛክሽን ኔት አሴት ላይ ያለው ኢፌክት ምንድነው ስንል እንደምታዩት አሴት ፓርቱ በ230,000 ኢንክሪዝ አድርጓል። ያ ማለት ሌፍት ሳይዱ ማለት ነው። በራይት ሳይድ liability በ207,000 ኢንክሪዝ አድርጓል። so the net effect on the net asset would be what 23,000 net asset ላይ የሚኖረው ኢፌክት 23,000 net assetአችን ይጨምራል ማለት ነው። ስለዚህ መልስ የሚሆነው ኤ ነው ማለት ነው። which is invested in capital asset which is total asset ማለት ነው። net of related debt ማለት ከዚህ ትራንዛክሽን ውስጥ ያለውን ደብት ኔት አድርጉት ኢነሰንስ ቀንሱት ነው የሚለን is increased by 23,000. question number 67 which of the following is false about short term financing? ስለ short term financing ትክክል ያልሆነው ስቴትመንት የትኛው ነው ይለናል። a short term credit agreements are generally more restrictive than long term agreement which is false. መልሱ ይሄ ነው የሚሆነው። ለምን ብዙ ጊዜ የሎንግ ተርም ደብት ነው በጣም ሪስትሪክሽን የሚበዛበት የደብት ኮቬናንትስ የምንላቸው ወይም ሪስትሪክሽን የምንላቸው እንደምታውቁት ለረጅም ጊዜ ከማበደርና ለአጭር ጊዜ ስታበድሩ በጣም ሪስትሪክሽን የምታበዙት የረጅም ዓመት ብድር ስታበድሩ ነው። ሶ ኤ ፎልስ ነው። ቢ if funds are needed in hurry ይለናል። ገንዘብ በፍጥነት ከፈለጋችሁ the firm should took the short term market እውነት ነው። በጣም አስቸኳይ የሆነ የገንዘብ ፍላጎት ካላችሁ ታርጌት የምታደርጉት short term market ነው which is short term financing የምታገኙበት ገበያ ማለት ነው። so B ትክክል ነው ማለት ነው። if a firm thinks its need for fund will diminish in the near future it should choose short term debt. ይሄ ደግሞ ካምፓኒው በቅርብ የገንዘብ ፍላጎቱ እንደሚቀንስ ካወቀ ወይም ደግሞ ገንዘብ እንደማያስፈልገው ካወቀ የረጅም ዓመት ብድር ሉክ የሚያደርግበት ወይም የሚመርጥበት ምክንያት አይኖርም። የአጭር ጊዜ ብድር ነው የሚመለከተው ነው። ይሄ እውነት ነው። ዲ interest cost at the time the funds are obtained will be lower if the firm borrow on the short term rather than long term basis. ይሄም እውነት ነው። የአጭር ጊዜ ብድርና የረጅም ጊዜ ብድር ስታነጻጽሩ ኢንተረስቱ ሃይ የሚሆነው የረጅም ዓመት ብድር ሲሆን ነው። የአጭር ጊዜ ብድር ሲሆን ኢንተረስቱ ሎወር ነው የሚሆነው ነው። ይሄም ትክክል ነው። ሶ መልሳችን የሚሆነው ኤ ነው ማለት ነው። ኦኬ the following cost information about direct material chemical is taken from Kokop textile firm. What is the cost of direct material purchase during the period? Look, the cost of direct material purchase during the period የተገዛው direct material ስንት ነው ይለናል። ጊቭኖች አሉ። chemical on hand as of January 1 2020 which is beginning ማለት ነው። January 1 2020 ማለት beginning direct material cost ነው 100,000 ብር አለ። chemicals on hand as of January 31 2020 which is ending direct material ማለት ነው 80,000 አለ። cost of chemical issued to factory during January during the month ወደ ምርት እንዲገባ ኢሹ የተደረገው direct material chemical የ400,000 ያክል ኮስት ያለው ነው። excess chemical returned from factory shop to store during January 30,000 አለ። ወደ ፋክተሪው ከተላከ በኋላ ለምርት 30,000 ያክል ኮስት የሚያወጣው ኬሚካል ግን እንደገና እንዲመለስ ተደርጓል ኤክሰስ ስለሆነ ነው። given this information compute or calculate cost of direct material purchased ነው። በቀላሉ እቺን ጥያቄ ለመስራት ቲ አካውንት ድሮ ታደርጋላችሁ። ሉክ ቲ አካውንት ድሮ ታድርጉና ቲ አካውንት የዳይሬክት ማቴሪያል ኮስት ቲ አካውንት ነው። ሶ በዴቢት ሳይድ የዳይሬክት ማቴሪያሉን የሚጨምሩ ነገሮች ይቀመጣሉ። ምክንያቱም ዳይሬክት ማቴሪያል አሴት ነው። ሶ አሴት ደግሞ ኢንክሪስ ሲያደርግ በዴቢት ሳይድ ይመዘገባል፣ ዲክሪስ ሲያደርግ በክሬዲት ሳይድ ይመዘገባል ማለት ነው። based on given data January 1st 2020 which is beginning direct material cost is debited by 100,000 ይሆናል። and there is also purchase during January የገዛ ነው ካለ ደግሞ እሱ direct material ባላንሳችንን ስለሚጨምር በዚህ ኬዝ አናውን ነው እሱ ነው ዲተርማይን የምናደርገው። ሰው ጥያቄ ምልክት ወይም ደግሞ let's say ፒን በለው purchase ለማለት ፒን በለው
ሌላው ኢሹ የተደረገ አለ በዚህ ወር ውስጥ ለፋክተሪ ወደ ምርት እንዲሄድ ኢሹ ያደረግነው ደግሞ 400 ሺህ አለ። ኢሹ ተደረገ ማለት ዳይሬክት ማቴሪያልነቱ ቀርቶ ወደ ወርኪንግ ፕሮሰስ ስለሚሄድ ከዳይሬክት ማቴሪያል ይቀነስና ወርኪንግ ፕሮሰሳችን ይጨምራል። ስለዚህ ዳይሬክት ማቴሪያላችን ሲቀንስ በክሬዲት በ400 ሺህ ክሬዲት እንለዋለን ኢሹድ በተደረገው። እዚህ ላይ ግን 30 ሺህ ደግሞ ሪተርን ተደርጓል። አሁን ይሄ 30 ሺህ ባይ ዘ ዌይ ጥንቃቄ ማድረግ ያለባችሁ ሪተርንድ ሲል ሁለት አይነት ኬዞች አሉ። ይሄ ወደ ፋክተሪው ከላክም በኋላ ኤክሰስ በመሆኑ ምክንያት ሪተርን የተደረገ ነው። ስለዚህ ተመልሶ የዳይሬክት ማቴሪያላችን ይጨምራል ማለት ነው። ሶ ሪተርንድ የምንለውን ዲቱ ኤክሰስ በመሆኑ የተመለሰውን 30 ሺህ ዴቢት እንለዋለን ከዚህ 400 ሺህ ስላለው ማለት ነው። ኢፍ እዚህ ጋር ኔት ኢሹ 370 ሺህ ብላችሁ ከመዘገባችሁት ይሄን መጻፍ አይጠበቅባችሁም። ከሁለት አንዱ መጠቀም ይቻላል። አይዘር በክሬዲት 370 ሺህ እንለውና ይሄን 370 ሺህ ትሉትና በዴቢት ያለውን ይሄን መሰረዝ ይቻላል። ወይንም ደግሞ በክሬዲት 400 ሺህ ብለን በዴቢት ደግሞ ሪተርን የተደረገውን እንደገና መደመር እንችላለን ማለት ነው። ሌላው ዲፌክቲቭ በመሆኑ ምክንያት ሪተርን የተደረገ ከሆነ ግን ዳይሬክት ማቴሪያላችንን ይቀንሳል። ለምሳሌ የገዛችሁት ማቴሪያል አለ። ከተገዛው ውስጥ ዲፌክቲቭ በመሆኑ ምክንያት ሻጩ ተመለሰ ከተባለ የዳይሬክት ማቴሪያል ባላንሳችንን ይቀንሳል። ስለዚህ ሪተርን ዲቱ ዲፌክቲቭ ከሆነ ክሬዲት ባላንስ ነው የሚሆነው። ሪተርን ዲቱ ኤክሰስ ከሆነ ግን ዴቢት ታደርጉታላችሁ ወይንም ደግሞ ኢሹ የተደረገው ላይ ትቀንሱታላችሁ ማለት ነው። ፋይናሊ ጃንዋሪ 31 2020 which is ending direct material cost 80 ሺህ ተሰጥቶናል። እንደምታውቁት አሁን ይሄ 80 ሺህ በዴቢት ባላንስ ነው የተቀመጠው because asset ስለሆነ የአሴት ኖርማል ባላንስ ዴቢት ነው የሚሆነው ኢንክሪዚንግ ሳይዱ ባለበት ማለት ነው። ሶ ምን እናድርግ 100 ሺህ እዚህ ጋር ፕላስ 30 ሺህ ፕላስ እዚህ ጋር ፒ የምንላት ሲደመር እነዚህ ድምር ከክሬዲት ባላንስ ካለው ቅን ሲቀነስ ይሄ ባላንስ ሰጥቶናል። አሁን ፒን ማግኘት የምንችልበት ሁኔታ ፈጠርን ማለት ነው። እንደምታዩት 100 ሺህ ፕላስ 30 ሺህ ፕላስ ፒ ፐርቻይዝ ማይነስ 400 ሺህ 80 ሺህ መጥቷል ማለት ነው። ፒ ስንት ነው ጥያቄው። ሌትስ ሲምፕሊፋይ ፒ ኦር ፐርቻይዝ which is equal to እዚህ ጋር እንደምታዩት ይሄ 400 ሺህ ማይነስ ነው። እዚህ ጋር መጥቶ ይደመራል 480 ሺህ ይሆናል ማለት ነው። እዚህ ጋር ደግሞ 100 ሺህ እና 30 ሺህ አለን 130 ሺህ ይሄ 130 ሺህ ፖዚቲቭ ነው። እዚህ ጋር መጥቶ ተቀናሽ ይደረጋል። የፐርቻይዝ ዋጋችን 480 ሺህ ሲቀነስ 130 ሺህ ይሆናል which is 350 ሺህ ይሆናል ማለት ነው። ኦኬ question number 70 On December 31st 2022 Diamond Company reported net income of ብር 50,000 and sales of ብር 200,000. The company also reported beginning and ending account receivable at ብር 20,000 and ብር 25,000 respectively, which is 20,000 የምንለው beginning balance ነው and 25,000 የምንለው ending balance ነው። Diamond will report cash collected from customer in 2022 statements of cash flow which is indirect method in the amounts of ይለናል። look እዚህ አላስፈላጊ የሆነ ጊቭን ተሰጥቶናል which is 50 ሺህ ይሄ ኔት ኢንካም እንደምታውቁት ረቨኑ ሲቀነስ ኮስት ኦፍ ጉድ ሶልድ ኤንድ ኦፕሬቲንግ ኤክስፔንሶች ተቀናንሰው ታክስ ተቀንሶ የመጣው ፋይናል ኔት ኢንካማችን 50 ሺህ ነው። ይሄ 50 ሺህ የሚያገለግለን በኢንዳይሬክት ሜትድ ምን ዲተርማይን ለማድረግ ነው? ካሽ ፍሎ ፍሮም ኦፕሬቲንግ አክቲቪቲን ካልኩሌት ለማድረግ ነው። ጥያቄው የሚለን ካሽ ኮሌክትድ ፍሮም ከስተመር ከከስተመር ኮሌክት ያደረግነው ካሽ ስንት ነው እንጂ ኔት ካሽ ፍሎ ፍሮም ኦፕሬቲንግ አክቲቪቲ አይደለም። ኔት ካሽ ፍሎ ፍሮም ኦፕሬቲንግ አክቲቪቲ ቢሆን ኖሮ መነሻችን ኔት ኢንካም ነው የሚሆን። ስለዚህ እዚህ ጋር ጥንቃቄ ማድረግ አለባችሁ የተጠየቀውን በትክክል ማየት ማለት ነው። ስለዚህ መነሻችን ሴልስ ነው። ዱሪንግ ዘ ፔሪድ 200 ሺህ ያክል ተሽጧል። ይሄ 200 ሺህ ያክል ሽያጭ በምንድነው ሜድ የሆነው ነው? እንደምታውቁት ሴልስ በሁለት ነገር ሊፈጸም ይችላል። አንደኛው በክሬዲት ነው which is account receivable ይኖራል። ዛዘር ዋን ደግሞ በካሽ ነው። ስለዚህ እኛ የሚመለከተን በካሽ የተሰበሰበውን እሱን ዲተርማይን እንድናደርግ ነው የሚፈለገው። ካሽ ኮሌክትድ ፍሮም ከስተመር እንዴት እናሰላለን? ሴልስ ማይነስ ኢንክሪዝ ኢን አካውንት ሪሲቨብል እንላለን። ለምን? ዱሪንግ ዘ ፔሪድ አካውንት ሪሲቨብሉ ጨመረ ከተባለ which means በዱቤ ሽጠናል ማለት ነው። አካውንት ሪሲቨብላችን ለምሳሌ 0 ነበር። at the end of the period ደግሞ 100 ሺህ ሆነ ከተባለ ዱሪንግ ዘ ፔሪድ የ100 ሺህ ያክል የዱቤ ሽያጭ ሸጠናል ነው። ስለዚህ
ከሴልስ ውስጥ ኢንክሪዝ የተደረገውን አካውንት ሪሲቨብል መቀነስ አለብን በካሽ የተሸጠውን ለማወቅ ማለት ነው። ወይንም ደግሞ ሴልስ ፕላስ ዲክሪዝ ኢን አካውንት ሪሲቨብል አካውንት ሪሲቨብል ደግሞ ከቀነሰ ይደመራል። ለምን? ለምሳሌ 100,000 ከነበረን ቢጊኒንግ ኦፍ ዘ ፔሪድ ኤንድ አት ዘ ኤንድ ኦፍ ዘ ፔሪድ ደግሞ 0 ከሆነ ዲዩሪንግ ዘ ፔሪድ 100,000 ያክሉን ሰብስበነዋል ማለት ነው። ከሰበሰብነው ከሴልሳችን ላይ ተደማሪ ይሆናል። በእኛ ኬዝ ቢጊኒንግ አካውንት ሪሲቨብላችን 20,000 ነው ኤንድ ኢንዲንግ አካውንት ሪሲቨብላችን ደግሞ 25,000 ነው። which is during the period account receivable ምን አድርጓል? ኢንክሪዝ አድርጓል ነው። ኢንክሪዝ ካደረገ ተቀናሽ ነው የሚሆነው። so cash collected from customer 200,000 ሴልስ አለን minus increase in account receivable 5,000 the result will be 195,000 ይሆናል። so መልሳችን ሲ ነው ማለት ነው። question number 71 a corporation had net income of 50,000 in 2019 and 60,000 in 2022, excluding any income from its investment in B company. B company had net income of 30,000 in 2019 and 40,000 in 2020. On January 1st, 2020, a corporation acquired all outstanding common shares of B company for a cash payment of 300,000. Assume that there was no acquisition differential on this business combination. What net income would a corporation report for 2020 in its comparative consolidated financial statement at the end of 2020 ይለናል። ይህን ጥያቄ ለመስራት መጀመሪያ አኪዚሽን ዴቱን አይዴንቲፋይ እናደርግ። አኪዚሽን ዴቱ ጃንዋሪ 1st 2020 ነው። ስለዚህ ኤ የተባለ ካምፓኒ ቢ የተባለን ካምፓኒ ፐርቼዝ ያደረገበት ዕለት ቢዝነስ ኮምቢኔሽን የተፈጠረው ጃንዋሪ 1st 2020 ነው። ሶ ከጃንዋሪ 1st 2020 በኋላ ካምፓኒ ኤ የሚያዘጋጅ ፋይናንሻል ስቴትመንት ኮንሶሊዴትድ ፋይናንሻል ስቴትመንት ነው የሚሆነው። ለምን? ካምፓኒ ኤ ፓረንት ነው፣ ካምፓኒ ቢ ደግሞ ሳብሲጀሪ ነው። ሶ ካምፓኒ ኤ የሚያዘጋጀው ፋይናንሻል ስቴትመንት ግሩፕ ፋይናንሻል ስቴትመንት ስለሆነ ኮንሶሊዴትድ ፋይናንሻል ስቴትመንት እንለዋለን። ስለዚህ ከጃንዋሪ 1st 2020 በኋላ የሁለቱ ካምፓኒዎች ድምር ነው ይህ ሪፖርት እየተደረገ የሚሄደው። ስለዚህ እዚህ ጋር በቀይ ቦልድ ያደረግኩትን ተመልከቱት። የካምፓኒ ኤ የ2020 ኔት ኢንካሙ 60,000 ነው። የካምፓኒ ቢ የ2020 ኔት ኢንካሙ 40,000 ነው። የተጠየቅነው ኮንሶሊዴትድ ፋይናንሻል ስቴትመንት ላይ ኔት ኢንካም በስንት ሪፖርት ይደረጋል? መቼ? ኢንድ ኦፍ 2020። ስለዚህ አኪዚሽን ዴት በኋላ ስለሆነ የሁለቱን ካምፓኒዎች ኔት ኢንካም እንደምራለን which is 40,000 ሲደመር 60,000 100,000 ይመጣል ማለት ነው። ቢፎር አኪዚሽን ያለው ይሄ 30,000 ኔት ኢንካም ሪተርንድ ኤርኒንግ አማካኝነት ወደ ኢኩዊቲ ትራንስፈር ሆኖ ክሎዝድ ተደርጓል። ሶ ቢፎር አኪዚሽን ያለ ኔት ኢንካም አይደመርም ማለት ነው። ከአኪዚሽን በኋላ ያለው ኔት ኢንካማቸውን ትደምሩና ስቴትመንት ላይ ሪፖርት መደረግ ያለበት ኔት ኢንካም የሁለቱ ካምፓኒዎች ድምር ይሆናል which is 100,000 ማለት ነው። which of the following is not considered as one of the basic questions of corporate finance? corporate finance by the way ሌላ ስሙ ፋይናንሻል ማኔጅመንት ማለት ነው። የፋይናንሻል ማኔጅመንት ቤዚክ ኩዌሽን ያልሆነው የትኛው ነው? በፋይናንሻል ማኔጅመንት ውስጥ 3 ፋውንዳሜንታል ዲሲዥን ሜኪንግ አሉ። ፋይናንሲንግ ዲሲዥን አለ፣ ወይም ደግሞ ካፒታል ስትራክቸር ዲሲዥን የምንለው አለ፣ ኢንቨስትመንት ዲሲዥን አለ፣ ወርኪንግ ካፒታል ማኔጅመንት ዲሲዥን አለ። ሶ ከሶስቱ ፋይናንሻል ዲሲዥን ሜኪንግ ውስጥ ያልሆኑትን መለየት ነው። ለምሳሌ ዲ የካምፓኒ ሾርት ተርም ኦፕሬቲንግ ካሽ ፍሎው እንዴት ነው ማኔጅ የሚደረገው የሚለውን ጥያቄ ብትጠይቁ ይሄ የወርኪንግ ካፒታል ማኔጅመንት ዲሲዥን ፓርት ነው። ስለዚህ ይሄ ቤዚክ የሚባል የፋይናንሻል ማኔጅመንት ኩዌሽን ነው። ሲ what long lived asset should the firm invest in? የትኛው ሎንግ ተርም አሴት ላይ ካምፓኒው ኢንቨስት ያድርግ የሚል ጥያቄ ብትጠይቁ የኢንቨስትመንት ዲሲዥን ነው which is a basic question for corporate finance ነው። B how can the firm raise cash for required capital expenditure? ላለው ካፒታል ኤክስፔንዲቸር ገንዘብ እንዴት ራይዝ ያድርግ የሚል ጥያቄ ብትጠይቁ which is financing decision ነው። so the basic question of corporate finance ነው። A how much inventory should be the firm sell in a period? in a period ምን ያክል ኢንቨንተሪ ነው ሶልድ የተደረገው የሚለው ነው which is not the basic question of corporate finance። ስለዚህ መልሳችን A ነው ማለት ነው። question number 73 which of the following accounts typically would be used by agency fund? agency fund ምን ማለት ነው የሚለውን እንመልከት። agency fund ማለት are specifically used for holding and managing assets on the behalf of others. for example
tax collected for other governments or funds held on behalf of a specific program or individual. ብዙ ጊዜ ገቨርንመንታል ኦርጋናይዜሽኖች ፌደራል ገቨርንመንትን ወክለው ሊሆን ይችላል ኦር ሪጂናል ገቨርንመንትን ወክለው ሊሆን ይችላል ኦር ስፔሲፊክ ኢንዲቪጁዋል ኦር ፕሮግራም ወክለው ሊሆን ይችላል ገንዘቦችን ሊሰበስቡ ይችላሉ ታክሶችን ሊሰበስቡ ይችላሉ ያ በኤጀንሲ ፈንድ አካውንት ነው ማኔጅ የሚደረገው ስለዚህ ኤጀንሲ ፈንድ አካውንት አሴት የሆነው አይተም የሆነው ከሚከተሉት የትኛው ነው ይለናል obviously cash ነው ስለዚህ መልሳችን cash ነው የሚሆነው question number 74 you want to go to USA 5 years from now for your MSc degree and you can save $3,100 per year beginning 1 year from today you plan to deposit the funds in one of commercial banks that you think you will pay 8.5% interest per year under this condition how much would you have just after you make the fifth deposit 5 years from now ምንድነው የሚለን assume የዛሬ 5 ዓመት አሜሪካ ሄዳችሁ የማስተርስ ትምህርታችሁን መማር ፈልጋችኋል እና ከዛሬ ጀምሮ 3100 በየአመቱ ዲፖዚት ማድረግ ፈለጋችሁ ለቲዩሽን ፊ ኤንድ አዘር አኪሙሌሽን ፊ ፐርፐዝ ማለት ነው ይሄን ብር ደግሞ የቆጠባችሁት ኮመርሻል ባንኮች ላይ ነው በ8.5% yearly realized ያደረግን እንሄዳለን የዛሬ 5 ዓመት ምን ያክል ብር ይኖራቸዋል ነው የተጠየቀው future values of ordinary annuity ነው የተጠየቀው so የfuture values of ordinary annuity ፎርሙላ መጠቀም ነው የመጀመሪያው amount ይኖረናል times 1 plus i የምንላት interest rate one is the power of n 5 ዓመት ማለት ነው minus 1 divided by i which is 0.085 ማለት ነው 3100 amount የምንለው ነው times 1 plus 0.085 which is 8.5% ወደ ዴሲማል ሲቀየር ማለት ነው the power of 5 minus 1 divided by 0.085 ይሆናል መልሳችን 18368 ከ65 ሳንቲም ነው so approximately 18369 የሚለው መልስ ይሆናል ማለት ነው question number 75 company A and company B have the same gross profit margin and the same total asset turnover but company A has a higher return on equity this may result from ይለናል በነገራችን ላይ እንደዚህ አይነት ጥያቄ ከዚህ በፊትም ሰርተን እናውቃለን ይሄ ምንድነው የሚለን ካምፓኒ A እና ካምፓኒ B ግሮስ ፕሮፊት ማርጂናቸውና አሴት ተርኖቨር ሬሺዮአቸው ተመሳሳይ ነው ነገር ግን የኤ ካምፓኒ ሪተርን ኦን ኢኩዊቲው ከፍተኛ ነው ይሄ የሆነበት በምን ምክንያት ሊሆን ይችላል ነው እስኪ ያንዳንዱ መጀመሪያ ፎርሙላቸውን እንመልከት ግሮስ ፕሮፊት ማርጂን ማለት ግሮስ ፕሮፊት ዲቫይድድ ባይ ሴልስ ነው ቶታል አሴት ተርኖቨር ሬሺዮ ምንለው ደግሞ ሴልስ ዲቫይድድ ባይ ቶታል አሴት ነው ሪተርን ኦን ኢኩዊቲ ደግሞ ኔት ኢንካም ዲቫይድድ ባይ ቶታል ኢኩዊቲ ነው ሶ እነዚህ ሁለት ካምፓኒዎች ግሮስ ፕሮፊት ማርጂናቸውና ቶታል አሴት ተርኖቨር ሬሺዮአቸው ተመሳሳይ ነው which is the same sales level አላቸው the same gross profit amount አላቸው the same total asset amount አላቸው ማለት ነው so ዲፈረንስ የሚሆነው usually ከግሮስ ፕሮፊት በኋላ ባለ ኦፕሬቲንግ ኤክስፔንስ ወይም ደግሞ በሴሊንግ ኤንድ አድሚኒስትሬቲቭ ኤክስፔንስ ምክንያት ነው ማለት ነው ሲን እንመልከተው ካምፓኒ A has lower selling and administrative expense resulting in a higher net profit margin company A lower የሆነ selling and administrative expense አለው look what if company A has lower operating expense ካልን net income higher ነው የሚሆነው so net income higher ከሆነ return on equity high የመሆን እድሉ ከፍተኛ ነው than company B ማለት ነው assume company B ለምሳሌ higher የሆነ operating expense ካለው net income lower ነው የሚሆነው net income lower ከሆነ which is denominator lower ከሆነ return on equityያችን lower ነው የሚሆነው ስለዚህ ካምፓኒ A ከካምፓኒ B የተሻለ ሪተርን ኦን ኢኩዊቲ የኖረው ምክንያት ኤፊሺየንት ነው ኦፕሬቲንግ ኤክስፔንሱ ሎወር በመሆኑ ምክንያት ነው ማለት ነው መልሳችን የሚሆነው ሲ ነው ዲም ብንመለከት ካምፓኒ A has cost of goods sold ይለናል ሎወር የሆነ cost of goods sold ስላለው ይለናል ይሄ ኮንሲደሬሽን ውስጥ አናስገባው ለምን እስከ ግሮስ ፕሮፊቱ ድረስማ ሁለቱ ካምፓኒዎች ተመሳሳይ የሆነ ባላንስ እንዳላቸው ግሮስ ፕሮፊት ማርጂን ሬሺዮ አረጋግጦልናል ስለዚህ የኮስት ኦፍ ጉድስ ሶልድ ኢፌክት አይደለም ማለት ነው ሪተርን ኦን ኢኩዊቲው ሃየር እንዲሆን ያደረገው ሶ መልሳችን የሚሆነው ሲ ነው ማለት ነው question number 76 which of the following statement is most consistent with efficient inventory management ከሚከተሉት ውስጥ ከኤፊሺየንት ኢንቨንተሪ ማኔጅመንት ጋር ኮንሲስተንት የሆነው የትኛው ነው ይለናል የኤፊሺየንት ማኔጅመንት መገለጫ የምንላቸው no excess inventory no shortage inventory as well and reducing carrying cost
and the production schedule runs smoothly የምርት ሂደቱ በኢንቨንተሪ ሾርቴጅ ምክንያት or ኢንቨንተሪ ዲፌክቲቭ በመሆኑ ምክንያት ፕሮዳክሽኑ ዲስትራክት አልሆነም አልተቋረጠም ስሙዝሊ ራን እያደረገ ነው ካልን እነዚህ የኤፊሽንት ኢንቨንተሪ ማኔጅመንት መገለጫዎች ናቸው። ምን ይለናል? ሪላቲቭሊ ሎው ዴይስ ሴልስ አውትስታንዲንግ ዴይስ ሴልስ አውትስታንዲንግ ምን ማለት ነው? ሪሲቨብል ዲቫይድድ ባይ አቨሬጅ ሴልስ ፐር ዴይ ነው። ባይ ዘ ዌይ ለሌላም ጥያቄ ስለሚጠቅማችሁ ይሄን በዛው ያብራራዋላችሁ ልሂድ። ዴይስ ሴልስ አውትስታንዲንግ ከተጠየቃችሁ እዚህ ጋር ዲኖሚኔተሩ ሪሲቨብል ነው። ዲኖሚኔተሩ ግን አቨሬጅ ሴልስ ፐር ዴይ እቺ ሴልስ የምንላት ኦን ክሬዲት ሜድ የተደረገች ሴልስ ናት። የተሰጣችሁ ሴልስ ቶታል ከሆነ ኦን ክሬዲት የተሸጠውን ሴልስ ነው የምትጠቀሙት ዲኖሚኔተር ላይ which is annual sales divided by days per year በአመት ያላሉት ቀናቶች ታካፍሉታላችሁ ማለት ነው። ሶ days sales outstanding ምንድነው የሚነግረን? ካምፓኒው ከከስተመሮቹ ያለውን ተሰብሳቢ ለመሰብሰብ ምን ያክል ጊዜ ይፈጅበታል። days sales outstanding ክሬዲት ማኔጅመንቱን ነው ኢቫሉዌት ለማድረግ የምንጠቀምበት። ስለዚህ ኤ ከኤፊሽንት ኢንቨንተሪ ማኔጅመንት ጋር ኮንሲስተንት የሆነ ሬሽዮ አይደለም። ሪላቲቭሊ ሃይ ከረንት ሬሽዮ ነው የሚለን። ከረንት ሬሽዮ እንደምታውቁት ከረንት አሴት ዲቫይድድ ባይ ከረንት ሊያቢሊቲ ነው። ኢንፋክት ሃይ ከረንት ሬሽዮ ጥሩ ሊሆን ይችላል፣ ነገር ግን ሙሉ በሙሉ ጀነራላይዝ ማድረግ አንችልም። ለምን? ሃይ የሆነበት ምክንያት ከረንት አሴቱ ሃይ ሆኖ ሊሆን ይችላል። ከረንት አሴትስ ደግሞ ኢንቨንተሪ አለ። ሶ ኤክሰስ ኢንቨንተሪ ይዞ ሊሆን ይችላል። ስለዚህ የኤፊሽንት ማኔጅመንት ኢንቨንተሪ መገለጫ አይደለም። እንዲያውም ሃይ የሆነ ከረንት ሬሽዮ ካለ ኤፊሽንት ኢንቨንተሪ ማኔጅመንት ያለ መኖር እድሉ ከፍተኛ ነው የሚሆነው። ስለዚህ የመልስ አይሆንም። ቢ ቢለው አቨሬጅ ኢንቨንተሪ ተርኖቨር ሬሽዮ ባይ ዘ ዌይ ኢንቨንተሪ ተርኖቨር ሬሽዮ ሁለት ፎርሙላ ነው ያለው። ሴልስ ዲቫይድ ባይ አቨሬጅ ኢንቨንተሪ ኦር ኮስት ኦፍ ጉድስ ዲቫይድ ባይ አቨሬጅ ኢንቨንተሪ። ለምን? ሴልስ ማለት ዘ ሰም ኦፍ ግሮስ ፕሮፊት ኤንድ ኮስት ኦፍ ጉድስ ሶልድ ነው። ስለዚህ የሴሊንግ ፕራይስ ኢፌክት አለ ማለት ነው። አሲዩም ኢንቨንተሪውን አት ሃየር ሴሊንግ ፕራይስ ብንሸጠው ኢንቨንተሪውን በከፍተኛ ዋጋ ብንሸጠው የሴልስ አማውንቱን ይጨምርብናል ሃይ የሆነ። ሶ ሪል ኢንቨንተሪ ተርኖቨር ሬሽዮ ለማስላት ከሴሊንግ ፕራይስ ኢፌክት ውጭ ያለውን ኮስት ኦፍ ጉድስ ሶልድ ብቻ እንድንወስድ ብዙ ጊዜ ሪኮመንድ ይደረጋል። ዲኖሚኔተሩን እንደምታዩት ደግሞ አቨሬጅ ኢንቨንተሪ ነው የምንወስድ። ለምን? እዚህ ጋር ሴልስ የምንለው ወይም ደግሞ ኮስት ኦፍ ጉድስ ሶልድ የምንለው አኑዋል ዴታ ነው። በአመት ውስጥ በየዕለቱ የምንሸጠውን ሽያጭ በሙሉ ደምረን ነው። ኢንቨንተሪ ስንል ደግሞ ኢንቨንተሪ ብቻ ከወሰድን ወይ ቢጊኒንጉን ነው ወይ ኤንዲንጉን ልንወስድ ነው። ስለዚህ ዲኖሚኔተሩ አኑዋል ዴታ ሆኖ ዲኖሚኔተሩን ለሲንግል ዴይ ዴታ ማካፈል ፌር የሆነ ካልኩሌሽን አይደለም። ስለዚህ አጀስትመንት ያስፈልገዋል። አኑዋል ዴታ ስለሆነ ዲኖሚኔተሩ አትሊስት ወደ አኑዋል ዴታ የሚመጣበትን መንገድ እንውሰድ። እንዴት? አንደኛ በአመት ውስጥ ያደረግናቸውን የኢንቨንተሪ ግዢዎች በሙሉ እንደምርና ለ12 ማካፈል ነው። ወይንም ደግሞ ያ ዳታ ከሌለን ቢጊኒንግ ኢንቨንተሪ ሲደመር ኢንዲንግ ኢንቨንተሪ ሲካፈል ለሁለት አድርገን ለአቨሬጅ ኢንቨንተሪ እናካፍለዋለን ማለት ነው። ይሄ ምናልባት ተያያዥነት ያላቸው ጥያቄዎች ብትጠየቁ ለዛ ይጠቅማቸዋል በሚል ነው። ሶ ከአማካይ በታች ኢንቨንተሪ ተርኖቨር ሬሽዮ አለው ከተባለ ይሄ እንዲያውም ጭራሽ ኤክሰስ የሆነ ኢንቨንተሪ እጁ ላይ እንዲይዝ ምክንያት ይሆነዋል። ኤፊሽንት ኢንቨንተሪ ማኔጅመንት አለ ለማለት አያስደፍርም። ዲ ሎው ኢንሲደንስ ኦፍ ፕሮዳክሽን ስኬጁል ዲስትራፕሽን በምርት ሂደት ውስጥ ምንም አይነት መስተጓጎል አልተፈጠረም ወይም ደግሞ ዝቅተኛ የሆነ መስተጓጎል ነው ያለ which is the result of efficient inventory management ነው። የኤፊሽንት ኢንቨንተሪ ማኔጅመንት መገለጫው ቅድም እንዳልኳችሁ የፕሮዳክሽን ስኬጁሉ ያለምን ዲስትራፕሽን ስሙዝሊ ራን እንዲያደርግ ያስችላል። በሾርቴጅ ምክንያት ወይም ደግሞ ዲፌክቲቭ በመሆን ምክንያት ፕሮዳክሽን ስኬጁሉ ዲስትራፕት አይደረግም ነው። ሶ ይሄ ትክክለኛ የኤፊሽንት ኢንቨንተሪ ማኔጅመንት መገለጫ ነው። መልሳችን ዲ ነው ማለት ነው። the following is not a function of financial system የፋይናንሻል ሲስተም ፋንክሽን ያለው ነው የትኛው ነው? ፋይናንሻል ሲስተም ምን ማለት ነው? ፋይናንሻል ሲስተም includes financial markets, financial institution, financial instruments, laws, regulation, techniques through which bond, stock and other financial instruments are traded, interest rates are determined and financial service provided and delivered ይሄን ሁሉ ባንድ ላይ ፋይናንሻል ሲስተም እንለዋለን። ሶ የፋይናንሻል ሲስተም ፋንክሽን ያልሆነው ምንድነው ስንል ኤ ኢንቨስትመንት ፋንክሽን ይላል። ኢንቨስትመንት ፋንክሽን ኦብቪየስሊ ይሄ የፋይናንሻል ሲስተም
ፋንክሽን ነው። ፋይናንሻል ማርኬት ላይ ስቶኮች፣ ቦንዶችን እንገዛለን፣ ፋይናንሻል ኢንስትሩመንቶችን እንለዋወጣለን። ያ የኢንቨስትመንት አይነት ነው። ቢ ሪስክ ኢሊሚኔሽን ፋንክሽን። ምንም እንኳ ፋይናንሻል ሲስተሙ ዲዛይን የሚደረገው ቱ ማኔጅ ኤንድ ሚቲጌት ሪስክ ስሩ ፋይናንሻል ኢንስትሩመንት ኤንድ ሬጉላቶሪ ፍሬምወርክ ዘይ ካንኖት ኮምፕሌትሊ ኢሊሚኔት ሪስክ። ሪስክን ኢሊሚኔት ማድረግ አይቻልም። Because risk is inherent in financial market and economic activities. Financial market እና በኢኮኖሚክ አክቲቪቲዎች ውስጥ ሪስክ ኢንሄረንት ነው፣ ተፈጥሯዊ ነው። ኢሊሚኔት ማድረግ አይቻልም። በህግ ማዕቀፎች እንዲሁም የተለያዩ ፋይናንሻል ኢንስትሩመንቶች ላይ ኢንቨስት በማድረግ ማኔጅ ልናደርገው፣ ሚቲጌት ልናደርገው፣ ልንቀንሰው እንችላለን ማለት ነው። ሶ ትክክለኛ መልሳችን ቢ ነው ማለት ነው። ፔመንት ፋንክሽን ኦብቪየስሊ ይሄ ባንኮች ሴቪንግ እና የፔመንት ስራዎችን እንድንሰራ ያደርጉናል። ሴቪንግም በተመሳሳይ ማለት ነው። Question number 78 which of the following intermediary is not a depository institution? ዲፖዚተሪ ኢንስቲትዩሽን ያልሆነው የትኛው ነው ይላል። ነን ዲፖዚተሪ ኢንስቲትዩሽን ማለት ምን ማለት ነው ስንል ነን ዲፖዚተሪ ፋይናንሻል ኢንስቲትዩሽን የምንላቸው ኢንሹራንስ ካምፓኒስ፣ ፔንሽን ፈንድስ፣ ሚቹዋል ፈንድ፣ ፋይናንስ ካምፓኒስ ኤንድ ኢንቨስትመንት ባንክ ዱ ኖት አክሴፕት ዲፖዚት። ዲፖዚት አክሴፕት የማያደርጉ የፋይናንሻል ኢንስቲትዩሽን አይነቶች ናቸው ነን ዲፖዚተሪ ፋይናንሻል ኢንስቲትዩሽን የምንላቸው። ብዙ ጊዜ ገንዘብ ራይዝ የሚያደርጉት በሌጋል ኮንትራክት፣ አክሲዮኖች በመሸጥ፣ ብድር በመበደር። ኢቭን ዚስ ዴፊኒሽን ከሚከተሉት ውስጥ የትኛው ነው ነን ዲፖዚተሪ ፋይናንሻል ኢንስቲትዩሽን የሚሆነው ነው? ፋይናንስ ካምፓኒ ኦብቪየስሊ መልሳችን ፋይናንስ ካምፓኒ ነው የሚሆነው። ሴቪንግ ኤንድ ሎን አሶሲዬሽን ሴቪንግ ይላል ራሱ እኮ እዚህ ጋር እንደምታዩት የቁጠባና ብድር ተቋም የሚባለው ቁጠባ ያስቆጥባል ዘንድ ብድር ይሰጣል። ሰው ዲፖዚት አክሴፕት የሚያደርግ ተቋም ነው። ኮመርሻል ባንክስ ይሄ ኦልሬዲ የምናውቃቸው ናቸው። የንግድ ባንኮች ቁጠባ አላቸው ማለት ነው። ክሬዲት ዩኒየን የብድር ተቋማቶችን በተመሳሳይ። ስለዚህ መልሳችን የሚሆነው ፋይናንስ ካምፓኒ ነው። ውድ የፊደል ቲችንግ ሚዲያ ቻናል ቤተሰቦች ለዛሬ ያዘጋጀውላችሁ ጥያቄ ይሄንን ይመስል ነበር። ላይክ፣ ኮሜንት፣ ሼር በማድረግ ቪዲዮ ሌሎች እንዲደርስ እንድታደርጉ አበረታታለሁ። ቸር ሰንብቱ።